ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በእያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁንላለን። በዛሬ ቆይታችን አንድ ሐሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሐሳብ ደግሞ መንገድ ለጠፋን፣ በፊት ስንኖር የነበረውን መልካም ጊዜ አሁን ላይ መኖር ያቃተን፣ ውስጣችን ጥሩ ስሜት የማይሰማን ወደ ቦታችን ወይም ደግሞ ወደ መንገዳችን መመለስ የምንፈልግ ሰዎችና ምንናፍቀው ህይወትን ትክክለኛ ህይወትን አነሰን በዛም መኖር የምንፈልግ ሰዎች ምን ማድረግ አለብን? እንዴት አድርገን ወደ ትክክለኛ ማንነታችንና ወደ ትክክለኛው መንገዳችን ወይም ደግሞ ወደ የምንፈልገው ነገር እንዴት መግባት እንችላለን የሚለው ሐሳቦች በጣም ምርጥ ምርጥ ሐሳብ አቀርብላችኋለሁ። እስከ መጨረሻው ደግሞ ታዳምጡኛላችሁ ብዬ አስባለሁ። እኔ ያለፍኩት ወይም ደግሞ በጣም ጠቃሚ ሐሳብ ካላችሁ ደግሞ ከስር በኮመንት ጻፉልን፣ እኛም እንማራለን። አዲስ የገባችሁ ሰብስክራይብ አድርጉ፣ የደውል ምልክቱን ተጫኑ። ቪዲዮ ደግሞ ይጠቅማል ብላችሁ ካሰባችሁ ለሌሎች ሰዎች ሼርና ላይክ አድርጉት። እንግዲህ ወደ ሐሳቡ ስናልፍ በአንድም በሌላ መልክ አንዳንዶቻችን ምንፈልገው ህይወት ውስጥ እየኖርን ሊሆን ይችላል። አንዳንዶቻችን ደግሞ ውስጣችን ይነግረናል ትክክለኛ ህይወት እየኖርን እንዳልሆነ፣ መኖር ያለብን ህይወትን እየናፈቅን በመቆጨት ወይም ደግሞ ደስተኛ ባልመሆን ስሜት ውስጥ የምንገኝ ሰዎች አለን። እንግዲህ ማንም ሰው በዚህ ዓለም ላይ ሲኖር 100% ደስተኛ ይሆናል ማለት አይደለም። ህይወት በደስታና በሐዘን የተሞላች ነች። ወደድንም ጠላንም ሐዘንም ደስታም ማጣትም ማግኘትም በህይወታችን ውስጥ እናሳልፋለን። አንዳንዶቻችን በምንፈልገው ህይወት ውስጥ እየኖርን የምንፈልገውን ህይወት ሙጭጭ ብለን የምንኖር ሰዎችና ደስተኛ መሆናችንን የምናስቀጥል ሰዎች እንገኛለን። አንዳንዶቻችን ደግሞ ጠፍተን በአልሆነ ህይወት ውስጥ የምንገኝ ሰዎች አለን። እንግዲህ ህይወትን ስንወስዳት ራሳችንን መጣልም ራሳችንን ማንሳት እንችላለን። ምርጫ ነው። ማንም ሰው በዚህ ዓለም ላይ ሲኖር ምርጫ ተሰጥቶታል። ጥሩ የመስራትም መጥፎ የመስራትም ራሱን የመጠበቅም ራሱንም የመጣልም የመነሳትም የመውደቅም ምርጫ ተሰጥቶታል። ይህንን የምንኖረው ራሳችን በመረጥነው ህይወት ነው እንጂ ሰዎች ስለመረጡልን አይደለም። እና እውነታው እንግዲህ ብዙዎቻችን በተፈጠረው ነገር እየተጸጸትን እንደዚህ መሆን አይገባኝም፣ በእንደዚህ አይነት ህይወት አይገባኝም እያልን በጸጸት ነው የምንኖረው። ነገር ግን የተፈጠረውን ነገር በእኛ ላይ የሆነውን ነገር እኛ በራሳችን የሚያመጣነውንም ሌሎችንም በውጫዊ ነገር የመጣብን ነገር ረስተን አዲስ ህይወት መጀመር እንችላለን። በነገራችን ላይ ዛሬ የምንኖረውን ህይወት የመረጥነው እኛንን እንጂ ሰዎች በእኛ ላይ እንዳደረጉብን አድርገን መወሰን የለብንም። ዛሬ የምንኖረውን ህይወት የወሰንነውና የኖርነው እኛ ራሳችን በመሆናችን ማለት ነው። እንግዲህ አስተሳሰባችንን መቀየር ነው ለዚህ ሁላ ነገር ማለት ነው። ወደ ትክክለኛው ህይወት ለመግባትና የምንፈልገውን ህይወት ለመኖር ትልቁ ነገር አስተሳሰብን መቀየር ነው። እና 5 መመለሻ መንገዶች አሉን ወደ ምንፈልገው ህይወት ለመመለስ። የመጀመሪያው ለምን እንደጠፋን መጻፍ ነው። ቁጭ ብለን ቤታችን ውስጥ ለምንድን ነው ያን ምንፈልገውን ህይወት መኖር ያቃተኝ? ለምንድን ነው መልካም ትዳር የሌለኝ ገንዘብ ያላገኘሁት ያልተማርኩት? ብለን ምናልባት መማር ምንፈልግ ሰዎች፣ ትዳር ምንፈልግ፣ ጥሩ ባል ፍቅረኛ ምንፈልግ ሰዎች ለምንድን ነው ያን ያጣሁት ብለን ምክንያታችንን መጻፍ ነው። ለራሳችን ሳናዳላ ማለት ነው። እና ቁልጭ አድርገን መጻፍ። ሁለተኛ ላይ ትልቁ ማወቅ ያለብን ወደ ትክክለኛው ህይወት ለመግባት ህይወት አጭር መሆኗን ማወቅ መቻል አለብን። ብዙዎቻችን ዘላለም እንደምንኖር አድርገን ነው አክት የምናደርገው። ቤትም ብንሰራ ትዳርም ቢኖረን የሞቀ የበረደም ሊሆን ይችላል። በዚህ ዓለም ላይ ያሉት ነገሮች በሙላ ጊዜያዊ እንደሆኑ መረዳት አለብን። በየትኛውም ሃይማኖታችን በእስልምናም በክርስትናም ከወሰድን ይሄ ዓለም ጠፊ እንደሆነ እንረዳለን። ስለዚህ ህይወታችን አጭር ለትንሽ ጊዜ መኖራችንን መረዳቱ ትልቅ ነገር ነው ብዬ አስባለሁ። ሁሉም ነገር ከጊዜ በኋላ የሚቀር በመሆኑ ማለት ነው፣ መሞታችን ስለማይቀር። ስለዚህ በእኛ ላይ የሆኑ ነበር መጥፎ ነገሮችን በመርሳት ወደፊት ማድረግ የምንፈለው ነገር ላይ ወይም ደግሞ የምናፈቅረው ነገር ላይ ትኩረት ማድረጉ አስፈላጊ ነው። ከዛሬ ጀምረን ህይወትን መኖር ከፈለግን ነገ ህይወታችን ይሻሻላል። ስለዚህ ትልቁ ነገር የሚያስደስተን ስራ ላይ መሆን ነው። የሚያስጠላን የማንፈልገው ነገር ውስጥ ካለን ከዛ ወጥተን ብንራብም ብንጠማም ብናገኝም ብናጣም በሚያስደስተን በምንፈልገው ስራ ውስጥ መሰማራት፣ እንዲሁም ደግሞ በጥሩ ሰዎች መከበብ። እኛ አካባቢ ያሉ ሰዎች ጥሩዎች ቢሆኑ ለእኛ ይጠቅመናል፣ ምክንያቱም ጥሩነት ስለሚጋባ ማለት ነው። ከዚህ በተጨማሪ ጤና ብቻ ስላገኘን ወጥተን ብቻ ስለገባን እስከ ዛሬ ብቻ እድሜ ስለሰጠን ፈጣሪን ደግሞ ማመስገኑ በጣም አስፈላጊ ነው ብዬ አስባለሁ። በተለያዩ ሚዲያዎች ሰምታችሁ ሊሆን ይችላል የተለያዩ ሰዎች የተለየ ስኬት ላይ ደርሰው ነገር ግን ጤናቸውን አጥተው
ገንዘብ በሚሊዮኖች ሲለመንላቸው እንመለከታለን። እኛ ግን የተሰጠን ነገር ማመስገን መቻል አለብን። ጤነኛ ስለሆነ እጅና እግር ስላለን ሰርተን መግባት ስለቻልን ራሱ ማመስገን ሌላ ጥሩ ነገሮችን ያመጣልናል እንጂ ህይወታችን ሙሉ በሙሉ 100% ጨለማ ነው ብለን ብናማርር ከሆነ ጥሩ አይደለም። ስለዚህ ባለን ነገር አመስገነ የሌለ ነገር ለማግኘት ጥረት ማድረግ አሪፍ ነው። ራሳችንን ደግሞ መጠየቅ መቻል አለብን። እኔ በዚህ ዓለም ላይ ስኖር እንዴት ነው መታወስ መፈልገው? ልጆቼ እንዴት ነው እኔ ላስታውሱኝ መፈልገው የሚለውን ነገር ታሪክ ሰርተል ቆየት ወይም ደግሞ ለማለፍ በጣም ይጠቅመናል ብዬ አስባለሁ። ዝም ብለን ተራ ሰዎች ሆነን ከመናል የሰዎችንም ህይወት ቀይረን የራሳችንም ህይወት ቀይረን ቢያንስ ሌላ ሰዎች እንኳን ባያነሱ ልጆቻችን እንዲያነሱን በመልካም ነገር እንዲያነሱን አባቴ እንደዚህ አርኩልኝ ነበር እናቴ እንደዚህ አርጋልኝ ብለን በጥሩ ነገር በጸሎትም ከሞትንም በኋላ ከኛ ጋር እንዲሆኑ እንድንመሰገን ጥሩ ስራዎችን ሰርተን ማለፉ አስፈላጊ ነው። ጥሩ ሰርተን ባናልፍ መጥፎ ነገር ሰርተን ብናልፍም መሞት አይቀርምና ግን በመልካም ነገር መታወሱ አሪፍ ነው ብዬ አስባለሁ። ሶስተኛ ነገር ወደ እውነተኛ መንገዳችን ለመመለስ ጭንቅላታችንን መመገብ መቻል ነው ትልቁ ነገር። የብዙዎቻችን ችግር ምንድነው? ሰው እንደመሆናችን መጠን ከሁለት ነገሮች እንደተሰራን እንዘነጋለን። እኛ ከስጋና ከመንፈስ የተሰራን እንደ እንስሳ አይደለንም። እንስሳ ብቻ ነው ስጋዊ ነገሩ ብቻ የሚኖረው ማለት ነው። ስለዚህ መንፈሳዊ ነገር እንዳለን አውቀን ልክ እንደየ ሃይማኖታችን ከሃይማኖታችን የምናገኛቸው መንፈሳችንን የሚመግቡትን ነገር ማድረግ። ለምሳሌ በክርስትና መንፈስን የሚመግቡ ነገሮች ጸሎት፣ ጾም፣ ስግደት የመሳሰሉ ነገሮች ወሳኞች ናቸው። በእስልምናም ደግሞ ቁርአን ማንበብ፣ መስገድ፣ መጸለይ እነዚህ ነገሮች ጥቅም እንዳላችሁ እንመለከታለን። እነዚህ ነገሮች ካረግን መንፈሳችን እየበረታ አራሳችንን ጠንካራ ያደረግን መሄድ እንችላለን። ስለዚህ በየቀኑ ጥሩ ጥሩ ነገሮች ለራሳችን መንገር ለጭንቅላታችን መመገብ በጣም አስፈላጊ ነገር ነው። ካለበዛ ግን ጭንቅላታችንን ባሪፍ ነገር ካልመገብ ነው መጥፎ መጥፎ ነገር እየተመገበ የሚሄድ ከሆነ ወደ መጥፎ ነገር እንደሚወስድን ይታወቃል። ይሄን እንግዲህ ለማድረግ በየቀኑ ለምሳሌ ምን ሰማቸው ስለ ሀገራችን መጥፎ ዜናዎች፣ ሽኩቻዎች፣ ራሳችን ከተለያዩ ሰዎች ጋር ማነጻጸር፣ አንዱን ከፍ አንዱን ዝቅ ያደረግን እነዚህ ነገሮች መጥፎ ነገሮች በመሆናቸው ከእንደዚህ አይነት ነገሮች ርቀን በሃይማኖታችንም በዓለማዊም ደግሞ መልካም መልካም አስተሳሰቦች የሚሰጡ ነገሮችን ማንበብ መስማት በጣም አስፈላጊ ነው። ከዚህ በተጨማሪ እንግዲህ የራሳችን መንገድ መፈለግ በጣም አስፈላጊ ነው። በሰዎች መንገድ ከምንሄድ ሰዎች ስለሰሩ የምንሰራ ሰዎችን መምሰል የሰዎች ፎቶኮፒ ሆኖ መኖሩ ጥቅም የለውም። በዚህ ዓለም ላይ እኛ ስንፈጠር ራሳችንን መስለን እንድንኖር መብት ሰጥቶናል። ራሳችንን መሆን ከሰባት ቢሊዮን ሰዎች አንዱ ልንሆን እንችላለን እና ያቺን መንገዳችንን መከተለው እንጂ ሰዎችን መምሰል ሳይሆን ራሳችንን መሆን በጣም አስፈላጊ ነገር ነው። ከዚህ በተጨማሪ እንግዲህ ህይወት ትምህርት ቤት ናት። በየቀኑ ትምህርት መማር አለብን። ትምህርት ቤት የግድ ትምህርት ቤት ገብቶ የምንማረው ነገር ሳይሆን በየቀኑ የምንማረው ነገር አለ። በየቀኑ ማደግን በጣም አስፈላጊ ነው። በእያንዳንዱ የህይወት አካላችን ማለት ነው። ለምሳሌ በመንፈሳዊ ማደግ፣ በዓለማዊ ማደግ፣ በገንዘብ ማደግ፣ በተለያየ ነገሮች ማደግ በጣም አስፈላጊ። እንደዛ እያደግ ስንሄድ ኮንፊደንስ እየተሰማን ለራሳችንም ጥሩ ጥሩ ነገር እየሰራን መሄድ እንችላለን። ሌላው እንግዲህ ማሳደግ ወይም ማሻሻል የምንፈልገውን ራሳችንን እንግዲህ ህይወታችንንም መጠየቅ እንዳለብን እመለከታለሁ። የትኛው ቦታ ላይ ነው የኛ ህይወት ማደግ አለብን? በትዳሩ ነው የኛ ህይወት መቀየር አለበት? በገንዘብ ነው? በኑሮ ነው? ይሄን ነገሮች መመልከት አለብን። አራተኛ ላይ ለመቀየር ከፈለግን መንቀሳቀስ ነው። እንቅስቃሴ በጣም ወሳኝ ነገር ነው። ማለትም የተለያዩ ስፖርቶችን መስራት። አንዳንድ እህቶቻችን ወይም ወንድሞቻችን ስራው ራሱ ስፖርት የሆነባችሁ አላችሁ፣ ግን ከዛ ውጭ ያለን ሰዎች እንቅስቃሴ ማድረግ በተለይ ተቀብጠን የምንውል ሰዎች መንቀሳቀስ አለብን። መንቀሳቀስ ጭንቀትን ይቀንሳል፣ ድብርትንም ያባራል። ይሄ የሆነበት ምክንያት ደግሞ ምንድን ነው? ሰውነታችን እንቅስቃሴ ባደረገን ቁጥር የሚያመነጨው ኬሚካል በመኖሩ ማለት ነው። እና ያ ኬሚካል አይምሯችን ያመነጨዋል፣ ከዛ የበለጠ አክቲቭ እንድንሆን ያደርገናል። መጨረሻ ላይ እንግዲህ የምንፈልገውን ህይወት ወይም ደግሞ የምንፈልገው መንገድ ውስጥ ለመግባት ወደፊት መሄድ እንደምንፈልግ እንግዲህ ማወቅ መቻሉ ነው። በህይወታችን ወደፊት ወይም ደግሞ ወዴት መሄድ እንፈልጋለን የሚለውን በደንብ ግንዛቤ መውሰድ አለብን። ለምሳሌ ምንድን ነው እኔ ስሰደድ ሰው ሀገር ምን ፈልጌ ገንዘብ ፈልጌ ነው? ምን ያህል በምን ያህል ጊዜስ ይህን ገንዘብ ማግኘት አለብኝ ብለውን ቁርጥ ያለ ነገር ማስቀመጥ መቻል አለብን። ያንን ነገር እስክንጨርስ ደግሞ በርትተን ጨክነን ጥርሳችንን ነክሰን የሚከፈለውን መስዋዕትነት ከፍለን መቆየት መቻል አለብን። ምንድን ነው የምንፈልገው? አሪፍ ባለው አሪፍ ትዳር ነው። ስለዚህ
ያንን ደግሞ እንዴት ነው ማግኘት የምንችለው መቼ ነው የሚለውንም ማስቀመጥ መቻል አለብን። ምናልባት ሰውነታችን ወፍሮ ያስቸገረን ሰዎች ካለን ደግሞ ምን ያህል የክብደት መቀነስ መፈልገው መቼ ነው ወይም ደግሞ ምን ያህል ጊዜ ውስጥ ነው ክብደቴን መቀነሰው ብለን ጊዜና ሁኔታዎችን ማስቀመጥ መቻል አለብን ብዬ አስባለሁ። እንግዲህ ይሄንን ነገር ስናደርግ ይሄን ነገር መቼ ነው የሚኖረን ምንፈልገው ቦታ ላይ ደግሞ በምንፈልገው መንገድ ሄደን እንዴት እንደርሳለን የሚለውን ነገር በደንብ ማወቁ ጥቅም አለው ብዬ አስባለሁ። እስቲ በዚህ ላይ የእናንተን ሐሳብና አስተያየት ለግሱን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለወንድሞቼ ላለው ታንክ ዩ።